ሰላም ቤታላችሁ ተመልካቾች እንዴት ከርማችኋል እንዴት ሰንበታችኋል እኔ በጣም ሰላም ነኝ ዛሬም በቆንጆ ቆንጆ ምግብ ተገናኝተናል እንደምታውቁት እዚህ ጋር ስጋ አዘጋጅቻለሁ ሽንኩርት ስጋ መጥበሻ ነጭ ሽንኩርት ፎሶሊያ ቃሪያ እና ይሄን ሁሉ ግብአቶች እንግዲህ ተጠቅመን ቆንጆ የሚጣፍጥ ምግብ እንሰራለን በመጀመሪያ እንግዲህ ያው ብርድስት ጥጄ ዘይት ነው ያደረኩት ዘይቱ ደግሞ ትንሽ እስከሚግል ድረስ ቀይ ሽንኩርቱን አዘጋጃለሁ ከዛም ቀይ ሽንኩርቱን ጨምሬ ትንሽ ጠበስጠበስ ካረኩት በኋላ ነጭ ሽንኩርቱን ጨምሬ አብሬ አቁላለዋለሁ መከተል ጥቂት ካቁላላሁት በኋላ ስጋና የሚጨመረው እኔ ተጠቀምኩት የበግ ጎድን ነው ከዛ እንግዲህ ስጋውንም በደንብ እያገለባበጥኩ እንዲጠበስ አረጋዋለሁ በመቀጠል ኮሪማና የስጋ መጥበሻ ጨምርና ከጎን ይጣቁት ውሃ አለ ውሃ ጨምሬ ስጋው በተወሰነ መልኩ እንዲበስል አደርጋለሁ መቀጠል እንግዲህ እንደነገርኳችሁ ስጋው በተወሰነ በስሏል ስለዚህ አሁን ማደርገው ፎሶሊያውን ጨምራለሁ ቀሪውን ደግሞ ከፎሶሊያው ጋር ይበስላል ከዛም ጨምረው ጨውና ቆንዶ በርበሬ ነው በመቀጠል እንግዲህ ፎሶሊያውን ከጨመርኩ 15 ደቂቃ በኋላ በደንብ ሲበስል ፎሶሊያው ማለት ነው የመጨረሻ ግብአት ቃሪያውን ጨምሬ እሳቱን አጠፋለሁ ስለዚህ ፎሶሊያ በስጋ ሰርተን አጠናቀቅን ማለት ነው አሁን ደግሞ ካኔሎኒ ነው ስራ ያሰብኩት በቆስጣ በፖሶብላ በፌታ ቺዝ አርገን በጣም ቆንጆ ልስልስ ያለ ካኔሎኒ እንሰራለን
ስራ የምጀምረው ሽንኩርቱን ከመጥበስ ነው። ከዛም ሽንኩርቱ ከመጥበስ እንግዲህ እኔ ደግሞ ቆስጣውን ከተፍ ከተፍ አረጋለሁ። ከዛም ሽንኩርቱን እሽ ጠበስ ጠበስ ሲልልን የከተፍነውን ቆስጣን ጨምርበታለን። በቀጣል በሶብላ ቆንዶ በበርና ጫውን እየጨመርኩት እናንተ በሶብላ እርጥብ በሶብላ ካላችሁ ጨምሩ። እኔ ለጊዜው ስለሌለኝ ደረቅ በሶብላን እየተጠቀምኩት። ከዛም አንድ ያዘጋጀሁት ሸት ነጭ ሽንኩርት አለኝ። እሱም ከተፍ ከተፍ አድርጌ እጨምራለሁ። እንግዲህ ቆስጣው እሳት ስለማይችል ሁሉንም ግብአት ቶሎ ቶሎ መጨመር መቻል አለብን፣ ምክንያቱም ብዙ መብሰል የለበትም ኦቭን ውስጥ ደግሞ እንደገና ስለሚበስል። ከዛ በቃ ጨረስን ቆስጣውን በተመለከተ እንዲበርድ እናረጋለን። ከዛ የሚያበረድነውን ቆስጣ መረቁን እንደዚህ በማጥለል እንለየዋለን። ታቻላን ብርድ ስለ ይቀረው ማረክ እሱን ደግሞ እናስቀምጣለን። ከዛ ፌታ ቺዝ ጨምሬ እንግዲህ በደንብ አርጌ ለውሰዋለሁ። እንዲሁም ግራቪራ ጨምርበታለሁ። እንግዲህ እዚህ ጋር መነግራችሁ ነገር እንዲህ ቺዝ ስትጠቀሙ ወይም ፌታ ስትጠቀሙ ጨዋችሁን በጣም አመጣጠም መቻል አለባችሁ፣ ምክንያቱም ፌታም በጣም ጨዋለው ቺዝም ጨዋለው። ስለዚህ በማስተዋል መሆን መቻል አለበት ማለት ነው። በመቀጠል እንግዲህ እንደዚህ ካኔሎኒ አምጥተን ውስጡ መሙላት ነው።
ከዛ ሁሉንም ሞልተን ከጨርሰን በኋላ ቅድም ያስተርፈን የነበረውን መረቅ እንደዚህ ምንም ነገር እንዳይቀር ሳህናችን ላይ ያለውን ሁሉ ጥርግርግ አድርገን እንጨምርበታለን። በመቀጠል ወተት ነው የምጨምረው። ከዛም ግራቪራ እንደገና ከላይ እንደዚህ እነሰንስበታለሁ። ከዛም በ200 ዲግሪ ሴልሺየስ ያሞኩት ኦቭን አለ እሱ ውስጥ ከተዋለሁ። ከ30 ደቂቃ በኋላ ከላይ ያለውን ወረቀት አነሳና ትንሽ ደግሞ መረቁን መጠጥ እንዲያረግ አረጋዋለሁ። ከዛም በዚህ መልኩ ሲበስል እንግዲህ አውጥቼ እንደገና ወረቀቱን ሽፍን አረጋዋለሁ ሌሎቹ ምግቦች እስከማዘጋጅ ድረስ። በመቀጠል አሁን ደግሞ ቆንጆ አረንጓዴ ሰላጣ እንሰራለን። እዚህ ጋር ስናፌጅ ጥቁር አዝሙድ አዘጋጅቻለሁ እሱም ተጠቅመን በደንብ አድርገን እናጣፍጠዋለን። እንደምታዩት እዚህ ጋር አርጉላ አለ፣ ቤቢ ስፒናሽ፣ ናና፣ የስጎ ቅጠል፣ ፖርስሊ፣ በጣም ብዙ አይነት ቅጠላቅጠል ያዘጋጀሁት። በጣም የሚጣፍጥ ሰላጣ ነው የምንሰራው። መጀመሪያ እንግዲህ አጥቤ ያዘጋጀሁትን አረንጓዴ ቅጠል እንደዚህ ሳህን ላይ አደርጋለሁ። በመቀጠል ቤቢ ስፒናሽ ማረገው። ከዛም የሰላጣ ቅጠሉን ከተፍ ከተፍ አድርጌ ጨምራለሁ። መቀጠል ፖርስሊን ነው ቀንጠስ ቀንጠስ እያልኩ ቅጠሉን የምጨምረው፣ ቅጠል ቅጠሉን ብቻ የምጠቀመው። ይሄ ቅጠል በነገራችን ላይ ገበያ ላይ ሱላ ላቅም እንጂ ሀገራችንም አለ። እኔ በጣም አስታውሳለሁ ልጅ ሆኜ ዝም ብሎ በየሜዳው የሚበቅል ቅጠል ነው፣ ግን በጣም ብዙ ንጥረ ነገር ነው ያለው። ከነ ስፒናች እና ኬል የበለጠ ብዙ ለኛ ጠቃሚ የሆነ ንጥረ ነገር ይዟል ማለት ነው። ስለዚህ እንግዲህ የምታገኙ በገበያ ላይ ያለ የምታገኙ ሰዎች ብትጠቀሙት ብዬ እላለሁ። በመቀጠል እንግዲህ ናና ነው ከትፌ የምጨምረው፣ ደቀቅ አድርጌ የምከትፈው። እንዲሁም የስጎ ቅጠል እንዲቀንጥስ ቀንጥስ አድርጌ እጨምራለሁ ቅጠል ቅጠሉ። ከዛም አንድ ያዘጋጀሁት እሸት ነጭ ሽንኩርት አለ እሱን ድቅቅ አድርጌ ከትፋለሁ።
ቃሪያውንም ፍሬውን አውጥቼ ከተፈይ ሰላጣው ላይ ጨምራለሁ። እዛም የከተፍኩት እሸት ነጭ ሽንኩርት ላይ ስናፍጭም ጨምሮ መቀጠል ቆንዶ በርበሬ አንድ ሾርባ ማንኪያ ስናፍጭ የተጠቀምኩት ወይም የስናፍጭ ዱቄት። ከዛ ጨውን የጨመርኩት ጨው እንግዲህ ፌታ ስለምጠቀም በጣም ጥቂት ነው የጨመረው። ከዛም አቼቶ ነው የጨመርኩት። አቼቶን በሎሚን በቆምጣጤ መቀየር ትችላላችሁ። ከዛ ጥቂት ዘይት አርጌ እንደዚህ መተዋለሁ። በመቀጠል ደግሞ ፌታ ቺዙን እንቀመማለን። ጥቁር አዝሙድ ላይ ዘይት ንጠቀምኩት፣ የወራ ዘይት። ከዛ ፌታ ቺዙን እንደዚህ በአራት ማዕዘን እንቆራርጠዋለን። ከዛ ያዘጋጀነው ጥቁር አዝሙድ ውስጥ እንጨምረዋለን። ሁሉም ፌታ ጥቁር አዝሙድ እንዲነካው እናደርጋለን በማገልባበጥ። ከዛ የሚያዘጋጀውትን ሶስ ወይም ድሬሲንግ ጨምርበትና ፍራፍሬ እስከማዘጋጅ ድረስ እኔ ፍሪጅ ስከተዋለሁ። በመቀጠል እንግዲህ እኛ ጋር በጋ እንደመሆኑ መጠን እንደ ጉድ ነው ሀብሀብ ያለው። ስለዚህ ወቅታዊ ደግሞ ምግብ መመገብ በጣም አስፈላጊ ነው ለጤናችን። ስለዚህ ሀብሀብ ነው ዛሬ የምንመገበው ወይም የምናቀርበው ማለት ነው። ከዛም ለመብላት በሚያመልች መልኩ እንግዲህ ቆራርጬ ፍራፍሬውንም ፍሪጅ ነው የምከተው ጠረጴዛውን እስከማስተካከል። በመቀጠል ሰላጣውን ከፍሪጅ አውጥቼ እንደዚህ ለውሰውና ላይ እንዲያምር እንደዚህም ቀንበጥ ናናዎች ቁጭ ቁጭ አድርግበታለሁ። ያዘጋጀውትን ፌታ ጨምርበታለሁ። እዛ በዚህ መልኩ እንግዲህ አዘጋጅቼ ወደ ጠረጴዛ ላይ አቀርበዋለሁ። ፎሶሊያችንም ይሄ ይመስላል። እንግዲህ በጣም ሙክክ ያለ ፍርስርስ ያለ አይደለም። እዚህ ጋር አንደርዝ ማሪኒ እንጨት አለች ውጪ። እዚህ መልኩ እናቀርበዋለን። እውነቴን ነው የምላችሁ፣ እንደዚህ የሰራችሁም የእረፍት ቀናችሁም መመገብ ከለመዳችሁ ምንድነው እንደገና የምትሰበሰቡበትን ቀን ነው የምትጠብቁት ከቤተሰቦቻችሁ ጋር ተጠራርታችሁ አንድ ላይ የምትበሉበትን ቀን ነው የምትጠብቁት እና በጣም ነው ደስ የሚላችሁ። ከዛ ደግሞ ለማባያ የሚሆን ዳቦ አቀርባለሁ ለፎሶሊያው ማባያ።
ካኔሎኒውም እንግዲህ ይሄን ይመስላል። ቆስጣው ውስጡ ይሄ መረቅ የሚያዙ ሀይ ማዘል ጸባይ ስላለው ስትበሉት በቃ አፋችሁ ላይ በጣም ምንድነው የሚባለው ለስላሳና መረቃማ ነውና በጣም ነው ደስ የሚለው። ፍራችን ደሞ ሀብሀባችን እናወጣለን። እንግዲህ ሳናስበው ለቀላሉ ማለት ነው ብዙ ወጭ ሳናወጣ ጠረጴዛችንን እንሞላን ማለት ነው። በቃ ከኛ የሚጠበቀው እንግዲህ ወደ ገበታ መቅረብ ብቻ ነው። በጣም ነው የሚጣፍጠው፣ ቆንጆ ምግብ ነው። እናንተም ሱና ተመገቡ ብዬ እላለሁኝ። እንግዲህ የሰራሁትን ካደነቃችሁ በላይክ ፍቅራችሁን ግለጹ። አዲስ ሆናችሁ ደግሞ ለቻናሌ ቻናሌን ከወዳችሁት ሰብስክራይብ ማድረጋችሁን እንዳትረሱ ብዬ እላለሁ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።